يسوع كأسر بيت بمملكة الجندلو يسوع لج عمرو كقبلاتشوا ما شلاتشون نجروش أرجو عرف جزي كأسر بيت مملكة كلا النزه أسر بيتوش زنبلو أسر بيتوش على البرو بتأم كباب باريونو يتبقى عليه فيلوتشني أكفوناش يزاري تاريخ أكين سلا جابانايو يوشيا شيراتورينو النزهين كباب باري يتبقى على درجوش يسوع لج عمرو معمل بما يشلو منجد عندي أرجو مملكة عند شاله بس دي فيديو عبرن من نايونا سكمل أرش هذا الرس عبراتشون كيو يوشيا شيراتوري بتأم كدها بتسب إنه بتأم كبار هنا هبل السوست نبر يتفتره يحسو هيوتون بتروه نيتا من ما نتهجوا تصرع سايسرا بنسو من قل ما نوري موكر نبر نجرجن نجرو تسون دم يفلق عتشو سلال هون ولت يافنا جت إنه وده كمار الناصر قتي جوال كذا بزيزر فلاي بزوم سايكو يتهزا جن يتهزا بس مكنات بس القتال نبر سو قل لهال تبلون يتهزو جن السو إيهن وانجل على عركم سو على قدلكم بلو كسون بكدم إن السجن أسقددو بدو دبان دي نازل هذا الربوت النام شراتوري ودا عواموري يتبع لسربيت بأسرازت أين سلاسة سدست قبطو تسر السربيت استينا برو هيوت بسك أي تمولا نبر طباكي وچو بيكانو بتعامي متوت يدب الدبوت النا يسك أيوت نبر لمن كالاتشو نجارو زيجا بدن بالتقلسة جنا نيسا السبو بزان جيزي يزاري سمانا سبات سمانا سمنتا متات بفيت የጃፓን የእስር ቤቶች ሲስተም ደካማ ነበር ጠባቂዎች ማንንም ሳይቆጣጠራቸው የፈለጉት ነገር ማረግ ይችሉ ነበር በተለይ አንድ ከተመዱክ አይፈትሩም እንደዛ ነገር እና ሽራቶሪ እንደ ድንገት ፈርዶበት እስር ቤት ውስጥ ያሉት ጠባቂዎች ተመዱት በዚህ መጥፎ ሁኔታ እና በሚያደርሱበት የበደል ስሜት እንዲሁም እነሱ የከሰሱትን ወንጀል ሳይሰራ ሰርተሃል ይያሉት ከዚህ ቦታ እንደምንም ማምለጥ አለብኝ ብሎ ወሰነ ፕላን ማረግ ጀመረ በጣም የተራቀቀ የማምለጥ ፕላን ውስጥ የመጀመሪያው እርምጃ የሚሆነው የጠባቂዎቹን ቀን በቀን ሮቲን ማወቅ ነው ሽራቶሪ በለጋ ሰዓት ላይ ጠባቂዎች ጥቂት እንደሚሆኑ አስተዋለ እንዲሁም በአንድ ፓትሮልና በሌላ ፓትሮል መካከል የ15 ደቂቃ ልዩነት እንዳለ አስተዋለ እና ማንንም ሳያየው ሊያመልጥ የሚችልበት ጊዜ እቺ ክፍተት እንደሆነች አረጋገጠ በርግጥም ከጧቱ 11 ሰዓት ተኩል ላይ እቅዱን ወይም ፕላኑን ተግባራዊ ማድረግ ጀመረ ሽራቶሪ ከተሰረበት ክፍል ውስጥ ሊወጣበት የሚያገዘው ትንሽ የብረት ሽቦ ነበረችው ሽቦን ከታመጣ ካላችሁኝ ሽንት ቤት ውስጥ ለውሃ ማስቀመጫ የሚቀመጥ ባልዲ ነበር ባልዲው ደግሞ ማንጠልጥያው ከብረት ሽቦ ነበር የተሰራው እሱን ከባልዲው ላይ ወስዶ ያቺን የጊዜ ክፍተት መጠበቅ ጀመረ ልክ ጊዜው እንደደረሰ የክፍሉን ቁልፍ በሽቦ መክፈት ጀመረ ደግሞ ከዚህ በፊት እንዳልኳችሁ ሽራቶሪ ሌባ ነበር እና ቁልፎቹን በመክፈት በጣም ልምድ ያለው ሰው ነው ከትንሽ ደቂቃዎች በኋላ ቁልፉን ከፍቶ ከክፍሉ መውጣት ቻለ ግን እዚህ ጋር አላለቀ ገና በተመሳሳይ ሁኔታ የሚከፍታቸው ብዙ በሮች ነበሩ በርግጥም እያንዳንዱን በር አንድ በአንድ መክፈት ጀመረ ልክ ከፍቶ ከጨረሰ በኋላ የእስር ቤቱን አጥር ዘሎ ማምለጥ ቻለ አሁን እዚህ ጋር እንዴት እንዲህ በቀላሉ አመለጠ የሚጠየቅ ሊፈጠር ይችላል እዚህ ጋር እንድታውቁ የምፈልገው አንደኛ ነገሩ ቀላል አልነበረ ግን ሽራቶሪ ቁልፎቹን በመክፈት ላይ በጣም ፕሮፌሽናል ሰው ነበር በዛ ላይ በዛን ጊዜ የነበሩት ቁልፎች እንደሆኑ ጊዜ የሚካበዱ አልነበሩ ስለ 1936 ነው ያወራን ያለው ይሄ ነው ነገሩን አቅልሎለት ከእስር ቤት ማምለጥ እንዲችል ያደረገው ነገር ነገር ግን ከዛ በኋላ ነገሩ ያን ያህል ቀላል አልነበረ ከትንሽ ደቂቃዎች በኋላ የጠዋት ሺፍት ጥበቆች ይመለሳሉ ሽራቶሪ ከእስር ቤት ቢያመልጥ ለራሱ ብዙም ሳይቆይ ነበር ማምለጡ ይነቃበትና የእስር ቤቱ ደውል ተደውሎ ብዙም ሳይርቅ ቶሎ ይያዝ ነበር ግን ሽራቶሪ ይሄንን ነገር ታሳቢ አርጎ ነበር መጨረሻ ላይ ያረገው ሽወዳ ምን መሰላችሁ እሱ ሲታሰር ከነበረበት ክፍል ወለል ላይ የተወሰኑ ጣውላዎችን ነቅሎ የሚተኛበት ፍራሽ ላይ ደረደረና በብርድ ልብሱ ሸፈነው የእስር ቤቱ ጥበቃዎች ሲያዩት የተኛ እንዲመስላቸው ማለት ነው በርግጥም ቶሎ እንዳይነቁበት የሚተኛበትን ፍራሽ ጣውላዎችን ከነቀለበት ቦታ ላይ ነበር ያስቀመጠው እና በጣም የተሟላ የማምለጥ ፕላን ነበር ጥበቆቹም ባዩት ነገር ተሸወዱ ሽራቶሪ ማምለጡን ለራሱ የነቁት ቀጣይ ቀን ጧት ላይ ነበር የእስር ቤቱ ደውልም ተደወለ ግን ሽራቶሪ ከአከባቢው በጣም ርቆ ጠፍቶ ሂዷል ከዛ በኋላ ሽራቶሪ በሚያሳዝን ሁኔታ አመልጦ ብዙም አልቆየም እሱ ላይ በጣም ኃይለኛ ፍለጋ ሲያካሂዱ ነበር እንደሚመስለው ሽራቶሪ እያመለጠ ያለ ለተለያዩ ቁስሎች ምቶችና ስብራቶች ተጋልጦ ነበር ይሄ ነገር ደግሞ አንዳንድ የህክምና እርዳታ እንዲፈልግ ያደርጋል ሆስፒታል ወይም ክሊኒክ ሄዶ ደግሞ አክሙኝ ማለት ስለማይችል ያረገው ነገር
ወደ አንዱ ሆስፒታል እነዚህን የህክምና እርዳታ አቃዎች ለመስረቅ ተደብቆ ገባ። ነገር ግን በሚያሳዝን ሁኔታ አንዳንድ የሆስፒታሉ ሰራተኞች ተመልክተው ለፖሊሶች አሳውቀው እንዲያዝ አደረጉት። እናም ሽራቶሪ ካመለጠ ከሶስት ቀናት በኋላ በቀላሉ ወደ እስር ቤት ተመለሰ። ግን ባሁኑ ወደ መጀመሪያው እስር ቤት አልመለሱትም። አኪታ ወደ ተባለ ሌላ እስር ቤት ነበር የወሰዱት። እዚህ ደግሞ ጠባቂዎች ከበፊቱ እስር ቤት የባሰ በጣም ያሰቃዩትና ይደበድቡት ነበር። ምክንያቱም ይህ ሰው ለነሱ ጊዜ ወንጀለኛ ብቻ ሳይሆን ከእስር ቤት ማምለጥን የሞከረ ሰው ነው። ከእስር ቤት ማምለጥ የሞከረ ሰው ደግሞ ለነሱ ጊዜ እንደ ጠላት ነው። ከዛ በየቀኑ ይደበድቡታል፣ ያሰቃዩታል። ለሌሎች ከእስር ቤት ማምለጥ ለሚፈልጉ እስረኞች ምሳሌ ማድረግ ነበር የፈለጉት። በዛ ላይ በጣም ከባባድ የሆነ የጉልበት ስራ ያሰሩት ነበር። አንዳንዴ ደግሞ የሲሚንቶ ሊሾ ላይ ካልሆነ አያስተኙትም፣ ፍራሽ አይሰጡትም። ከዚህ የባሰ ደግሞ ለረጅም ጊዜ ለብቻው በጣም ጠባብ ክፍል ውስጥ ያስቀምጡት ነበር። ይህ ክፍል ከሌሎች ክፍሎች የሚለየው ነገር አለ። እሱም ከሌሎች እስረኞች በጣም ገለል ያለ ግንብ ውስጥ ነው ያለው። ክፍሉ ትንሽ ሆኖ ጣራው ደግሞ ወደ ላይ ራቅ ያለ ነው። ክፍሉ ብርሃን የሚገባበት አንድ መስኮት አለ። እሱም ጣራው ላይ ነው ያለው። ትንሽ ሆና በጣም ከመሬት የምትርቅ መስኮት ነበረች። ማንም ሰው ይደርስበታል ተብሎ አይገመትም ነበር። ማለትም ይሄ ክፍል ማንም ሰው ማምለጥ እንዳያስብ ተብሎ ነበር ዲዛይን የተደረገው። በዛ ላይ ጠባቂዎች ሽራቶሪ ለ24 ሰዓት ታስሮ መቆየቱን በደንብ ይቆጣጠሩ ነበር። በቃ እጁ ላይ ያለውን ካቴናዎች በፍጹም አያወልቁለት። አስቡት፣ እጃችሁን ሁሌ ታስራችሁ መቆየት፣ ይሄ ብቻውን ሌላ ከባድ ስቃይ ነው። ይሄ ሁላ ስቃይ እንዳለ ሆኖ ደግሞ የጠባቂዎች ድብደባና ማሰቃየት ሁሌ እንደቀጠለ ነው። ለሱ እዝነት ያሳየው ብቸኛው ሰው ኪቡያሺ የተባለ ጠባቂ ነው። ይሄ ሰው ግን ዝም ብሎ ጠባቂ አልነበረ፣ የጠባቂዎች አለቃ ነበር። እሺ አለቃው እያዘነለት ከሆነ ለምን ጠባቂዎች ሲያሰቃዩት አይከለክልም ልትሉ ትችላላችሁ። እኔ ለተረዳሁት የጃፓን የእስር ቤቶች ሲስተም እንደዚህ ነበር። ጠባቂዎች የፈለጉትን ነገር ማድረግ ይችላሉ፣ ኖርማል ነው። በጣም የተበላሸ ሲስተም ነበር። የሆነ ያልተመቻቸው ወይም የሚጠርቱ እስረኛ ካለ እንደፈለጉ ማሰቃየት ይችላሉ፣ ማንም አይጠይቃቸውም ነበር። ለዛ ነው ኪቡያሺ የፈለገውን ያህል ቢያዝን ምንም ማድረግ አልቻለም። አንዳንዴ ብቻ ሄዶ እንዴት ነህ ምናምን እያለ ማጽናናት ብቻ ነው የሚችለው እንጂ ከዚህ ያለፈ ጠባቂዎቹን እሱን ከማሰቃየት መከልከል አይችልም። ግን የፈለገ ቢሆን እቺ ትንሽዬ እዝነት ለሽራቶሪ ጊዜ በጣም ትልቅ ነገር ነበረች። በኋላ ላይ የሚቆጭበትን ነገር እንዲያደርግ ያደርገዋል። ብቻ እንደርስበታል። እናም በዚህ ጨካኝ እስር ቤት ውስጥ የሽራቶሪ ስቃይ እስከ 15 ጁላይ 1942 ድረስ ቀጠለ። በዛ ቀን ሌሊት ላይ አንዱ ጠባቂ ሽራቶሪን ቼክ ለማድረግ ብሎ በሩ ላይ ያለውን መስኮት ሲከፍተው